እሺ ሃይ ሃው አር ዩ ታዲያስ እንዴት ናችሁ? አለው አሁን በስታድ ሶፍትዌር ትናንት ፊክስድ ቢም ሰርተናል። በስታድ አናላይዝ አድርገናል። ሼርን ቤንዲንግ ሞመንት እና ዲፍሌክሽን እንዴት መስራት እንደምችል ትናንት አሳይቻችኋለሁ። ዛሬ ደግሞ ፕሮፐር ካንቲሊቨር ቢም፣ ይሄ የምታዩት ፕሮፐር ካንቲሊቨር ቢም እዚህ ጋር ፊክስድ፣ እዚህ ጋር ደግሞ ሮለር አለው አንድ ጫፉ ላይ። ይሄንን በስታድ ሶፍትዌር ስታድ ፕሮ እንዴት አናላይዝ እናደርጋለን የሚለው እናያለን። እሺ ስለዚህ ስቴፕ 1 እንመጣና ሾርት ከቱን ዴስክቶፕ ላይ እንከፍተዋለን ሶፍትዌሩን። ኦኬ ስለዚህ ከፈተልን አሁን። ስለዚህ ኒው ፕሮጀክት፣ ቀጥታ ኒው ፕሮጀክት የሚለው ላይ እዚህ ጋር እንመጣና ኒው ፕሮጀክት፣ ከዚያን ፕሌን፣ ከዚያን ሴቭ ፋይል ኔም እንሰጠዋለን። ሌትስ ሴይ ክሬት ኢትዮጵያ። ኦኬ ከዛን ዩኒት እንሰጠው። ዩኒት ዳይሜንሽኑን በሜትር እና ሎዱን በኪሎ ኒውተን እንዲሰጠን ክሊክ እናደርጋለን። then next okay then add beam then ከዛን ፊኒሽ። ከዚያ ቀጥሎ ያለን ስቴፓችን ምንድነው? ኮኦርዲኔት እንሰጠዋለን ማለት ነው። ኮኦርዲኔት ትሽካን መጣና ታያችኋል። ይሄ ማለት ነው ሁለት ሲስተም ነው ያለው። መጀመሪያው ግሪድ ሲስተም ሲሆን ሁለተኛው ደግሞ ኮኦርዲኔት ሲስተም ነው። ኖድ አሰጣጣችን ማለት። ስለዚህ እኛ ኮኦርዲኔት ሲስተሙን እንያዘው። ለዛ እዚህ ጋር ክሎዝ ምትላለች፣ እዚህ ጋር ጫፍ ላይ እቺው ካርሰሯን እናመጣና እዚህ ጋር ክሎዝ ምትለውን ክሎዝ እናደርጋለን። ከዛ እዚህ ጋር ኖድ አለን፣ ኤክስ ዋይ ኮኦርዲኔት ያለው ይመጣል ባዶ ቦታ። እዚህ ኤክስ ዋይ ኮኦርዲኔቱን እንሰጣለን። የመጀመሪያው ኖዳችን ስንት ነው? 0 0 ነው። 0 then ሁለተኛው ያው 0 ነው እዚህ ጋር። ከዚያን 4 ሜትር፣ ከዛ ኖድ እዚህ ጋር አለን። ከዚያን 6 ሜትር። እሺ 4 6 ኦኬ። ኔክስት ስቴፓችን ምንድነው? ከዛም ቢም እንሰራለን ማለት ነው። ጂኦሜትሪ እዚህ ጋር ጂኦሜትሪ፣ ከዚያን ጂኦሜትሪ ቀጥታ እዚህ ጋር አድ ቢም ምትል ትመጣለች። በሱ ትይዩ at the right side እዚህ ጋር ድሮፕ ዳውን ውስጥ ከሚወጣው ድሮፕ ዳውን ውስጥ ምርጫ ውስጥ add beam from point to point የሚለውን ክሊክ እናደርግና ቢማችንን ድሮ እናደርጋለን። ይሄው ድሮ አድርገን ማለት ነው። ከዚያን ስኬፕ እናደርግና ቪዋችንን እንቀይረዋለን። ቪዋችንን ቪ ፍሮም ፖዚቲቭ ዘድ እናደርገዋለን። ይሄው አወጣለን ማለት ነው። ኔክስት ምንድነው? አሳይን እናደርገዋለን። ማቴሪያል አሳይን። ስለዚህ ማቴሪያል አሳይን ዲፋይን እናደርጋ አሳይን ከማድረጋችን በፊት ዲፋይን አድርገን አሳይን እናደርጋለን። ጀነራል and then እዚህ ጋር እንመጣና ዲፋይን ምትል ትመጣለች። ዲፋይን and then ሬክታንጉላር ሴክሽናችን ሬክታንጉላር ነው። then ክሮስ ሴክሽናችን 0.32 let's say ኤግዛምፕል ነው ይሄ 0.3 and then add ከዚያ ማቴሪያላችንን ዲፋይን አድርገናል። ስለዚህ አሁን አሳይን እናድርግ። አሳይን እንመጣና ቢማችን ላይ ክሊክ እናደርጋለን አንድ ጊዜ። እዚህ አሳይን አድርገን እናጠፋዋለን ማለት ነው። እዚህ ኔክስት ስቴፓችን ምንድነው? ሰፖርት then create new support። እዚህ ሰፖርታችን ምንድነው? እዚህ ጋር ፊክስድ ነው፣ እዚህ ጋር ደግሞ ሮለር ነው፣ ፕሮፐር ካንቲሊቨር የሆነ ማለት ነው። እዚህ መጀመሪያ ፊክስድ እናደርገዋለን። ያው ፊክስድ እዚህ ጋር ፊክስድ፣ እዚህ ጋር ፊክስድ then add then ፊክስድ ያደረግነው ሳፖርቱ አላር ክሊክ እናደርገዋለን። ከዚያን አሳይን የቱ ጋር ነው? የመጀመሪያው ላይ ያው አሳይን አድርገን ማለት ነው። ከዛ እንደገና ክሬት እናደርጋለን። ሳፖርት ክሬት ሮለር ነው። ሮለር ማለት እዚህ ውስጥ ያለው ምንድነው? ፊክስድ ቤንድ ሬንፎርስድ ምናምን የሚል አለ ምትጫና። ከዛ ሮለር ማለት ፊክስድ በት ማለት ነው። ስለዚህ ፊክስድ በት የሚለውና ሪሊዝ እናደርጋለን። ፎርሶችን ሪሊዝ እናደርጋለን። ሮለር ላይ ያለው ፎርስ አሎንግ ዋይ ዳይሬክሽን ብቻ ስለሆነ ሪሊዝ እናደርጋለን። ኤፍኤክስ ኤፍዜድ ሞመንት ኤምኤክስ
my mz ሪሊዝ እናደርጋለን and then add ከዛ ላይ እንደገና ክሊክ እናደርግና አሳይን እናደርጋለን ያው አሳይን ጨረሰን ማለት ነው እዚህ ኔክስት ስቴፓችን ምንድነው ሎድ ነው አሳይን እናደርገው ስለዚህ ሎድ ኤንድ ዴፊኒሽን ሚለው ላይ እንሄዳለን load and definition then load case detail ምትል ትመጣለች እዚህ ጋር ካያችሁ load case and detail then click then add then ስለዚህ load ታይፓችን ምንድነው እንመርጣለን ስለዚህ let's say live load add then close then live አሁን ሎዳችንን ዲፋይን አድርገናል ስለዚህ አሳይን ማድረግ ነው የሚቀረን ሎድ ኬዛችንን ዲፋይን አድርገናል አሁን ሎዳችንን አድ እናደርጋለን ያሉትን ሎዶች እዚህ ሎዱ ምንድነው ታይፑ ሜምበር ሎድ ነው ስለዚህ ሜምበር ሎድ ላይ እንመጣና ክሊክ አድርገን እዚህ ሎዳችንን እንየው UD ነው ዩኒፎርም ዲስትሪቢዩትድ ሎድ 1 ኪሎ ሜትር up to 4 ሜትር ሌላ የለም UD ነው 1 ኪሎ ሜትር ስለዚህ 1 ኪሎ ሜትር 0 up to 4 ሜትር ኦኬ 1 እዚህ ጋር እንመጣና ዩኒፎርም ፎርስ ዳውንዋርድ ስለሆነ ፎርሳችን ዳውንዋርድ ኔጌቲቭ ነው እዚህ ጋር ኪሎ ሜትር መጣለች ዩኒት ይሄ ዩኒት የመጣው መጀመሪያ ያስገባነው ዩኒት ሴሌክት እናደርግ መጀመሪያ ሎድ ኪሎ ሜትር ስላስገባን ነው ስለዚህ D1 0 up to D2 4 ሜትር እዚህ አድ እንላለን አድ then close እዚህ አሁን አሳይን እናርግ አዳርገናል ስለዚህ ሎዳችን ላይ ክሊክ እናርግ ያው አሳይን እዚህ ጋር ስላደረግን አሳይን ነው ማድረግ ያለብን ክሊክ እናርግና አክቲቭ ከሆነ በኋላ እንመጣና አሳይን እንለዋለን አሳይን here it is አሳይን then እዚህ ጋር እንመጣ ቢማችን ላይ እንመጣና ክሊክ ማድረግ ነው ይሄው up to 4 ሜትር አሳይን አደረገልን ማለት ነው እዚህን ክሎዝ እናርገው እዚህ አሁን ኔክስት ስራችን ምንድነው ኖድ እዚህ ጋር ኖድ ከርሰር ታያችኋለች ኖድ ከርሰር የምትለው እዚህ ጋር ኖድ ከርሰር ላይ እንመጣና ክሊክ እናደርጋለን ከዛን ሴሌክት እናደርገው ቢማችንን ሙሉ ይሄው ሴሌክት and then geometry ላይ እዚህ ጋር geometry ከዛን ቢም break beams as select nodes ምትላለች መጨረሻ ላይ ክሊክ እናደርግና ከዛን one beam creates okay እንላለን then ብሬክ አደረግነው ማለት ነው ስለዚህ አሁን ዳይሜንሽኖችን እናወጣለን መጀመሪያ ሎድ ነው ሎድ ትሽካል ሎድ ምትላለች ከላይ ትሽካል ታያለች ቀይዋ ከሷ አጠገብ ያለውን አሁን እንነካለን ዳይሜንሽንስ ምትል ክሊክ እናደርጋለን ዲስፕሌይ ዳይሜንሽን then close ዳይሜንሽኑን ዲስፕሌይ ያደርግልን ማለት ነው አሁን ሎዱን እንዲያሳየን ከፈለግን ደግሞ ሌብልስ ራይት ክሊክ እዚህ ጋር ራይት ክሊክ then labels then load values ምትላለች እሷን ክሊክ እናደርጋለን then okay ያው ሎድ ቫልዩን አስቀምጣለን ማለት ነው 1 ኪሎ ሜትር here it is ስለዚህ ይሄ ነው ማለት ነው የኛ የተሰጠን ጥያቄ ይሄው ማይንት እዚህ ጋር ፊክስድ ነው እዚህ ጋር ዩኒፎርም ዲስትሪቢዩትድ ሎድ 1 ኪሎ ሜትር 0 up to 4 ሜትር then እዚህ ጋር ሮለር ነው ሰፖርታችን ስለዚህ ፊክስድ ነው ሮለር ነው ያለው ፕሮፐር ካንቲሌቨር ነው ይሄው እኛንም ማየት እንችላለን ይሄው ፕሮፐር ካንቲሌቨር ነው ፊክስድ ነው እዚህ ጋር ሮለር ነው then UD ደግሞ እዚህ ጋር 1 ኪሎ ሜትር ነው per ሜትር ነው ስለዚህ ኔክስት ስራችን ምንድነው አናላይዝ መስራት ነው ስለዚህ ሎድ ካስገባን ፋይናል ስቴጃችን አናላይዝ ነው አናላይዝ ኤንድ ፕሪንት ምትላለች እዚህ ጋር አናላይዝ ኤንድ ፕሪንት then all እዚህ ጋር መጣና all active then add close እናርገው close then አሳይን ማድረግ ያለብን perform analyze print all ምትለው ላይ እንመጣና ክሊክ እናደርጋለን then assign ካደረግነው ቢማችን እንደመተን ክሊክ እናደርጋለን assign እናደርጋለን ቢማችንን assign አደረግን ማለት ነው select አድርገን assign እናደርጋለን then analyze እንሰራለን analyze run analyze ምትል ትመጣለች run analyze ሴቭ ማድረግ እንዳትዘነጉ በመሃል ሴቭ አሁን መጠበቅ ነው ማለት ነው ፕሮሰስ እያደረገው ነው አናላይዙን እየሰራለን ነው ስለዚህ አሁን አወጣለን ማለት ነው ስለዚህ አሁን በመንሰራ ሰዓት ምን ኤረር ካለ
ዋርኒንጎች ካሉ በዋርኒንግ ያስቀምጥልናል። የተሳሳትነው ካለም ኖት ይሰጠናል። አጋጣሚኛ እዚህ ጋር ነው የሰራሁት ላይ 0 ኤረር ነው የሰጠኝ። ይሄው ኤረር 0 ነው፣ እዚህ ጋር ዋርኒንግ 0 ነው፣ 0 ኖትስ ነው። ስለዚህ ምንም የተሳሳትኩት ነገር የለም ማለት ነው። ቁጥር በማስገባት ሊሆን ይችላል። ሴፕም ከተሳሳትኩ እዚህ ጋር ነው የሚያሳየው። ስለዚህ አናላይሱን ሰርቷል። ስለዚህ ደን እለዋለሁ እዚህ ጋር ደን። ስለዚህ ሰራልን ማለት። ስለዚህ አሁን ደግሞ ስለጨረሰልን ፎርሳች ሺር ፎርሱን ማየት እንችላለን። ቤንዲንግ ሞመንት ኤቭሪቲንግ። ስለዚህ ሺር ፎርስ ይኸው ሺር ፎርስ እዚህ ጋር ሺር ፎርስ አይታይማ። ስለዚህ ስኬሉን እንጨምርለታለን ሺር ፎርሱን። ዴን ሌብልስ እንሄድና ስኬል ምትል ትመጣለች። ስኬል ዴን ሺር ዋይ ምትል ትታያቸዋለች። እሱን ይዘን አፕላይ መጀመሪያ አፕላይ ሺር ዋይ እዚህ ጋር ሌብልስ ሺር ዋይ ኦኬ አያችሁ ይሄን ይመስላል ሺር ፎርስ ዲያግራማችን። ስለዚህ ሪዛልቱን ደግሞ ለማየት ማክሲመም ሺር ፎርስ ምኑ ጋር እንዳለ እዚህ ጋር ሪዛልት እዚህ ሪዛልት ከላይ ሪዛልት የሚለው ላይ ክሊክ እናደርጋለን። ከዛን ቪው ቫልዩ የሚል ይመጣልናል። ቪው ቫልዩ then ቢም ሪዛልት ሼር የሚለው ላይ ሁሉም አክቲቭ ሼር እሺ አክቲቭ እናደርገዋለን። አክቲቭ እናደርገዋለን። እዚህ አኖቴት እንለዋለን። አኖቴት አኖቴት አደረገልን እና ወጣልን ማለት ነው። ስለዚህ አሁን ማክሲማማችን ስንት ነው? ማክሲማማችን 3.258 ነው ማለት ነው። እዚህ ጋር ታያችኋል። ማክሲማም አወጣ። ሚድል ላይም ያለውንም ያወጣልን ሁሉን ይሄው አናላይሱን ሰርቶ አወጣልን ማለት ነው። እዚህ አግዚያል ፎርስ ጨረስን ማለት ነው። ዲያግራሙ ይሄው እሺ። እንዘን ቤንዲንግ ሞመንት ደግሞ ቤንዲንግ ሞመንት ክሊክ እናደርጋለን። ቤንዲንግ ሞመንት የምትለው ላይ ክሊክ እናደርጋለን። ዜና ወጣ። ስለዚህ አሁን እዚህ ጋር ስኬሉ ነው የምንጨምረው። ሌብልስ ራይት ክሊክ ሌብል ኤንድ ዘን ስኬል አልታይ ካለ ስኬል መጨመር። ስለዚህ ቤንዲንግ የሚለው እንመጣለን። ቤንዲንግ ዘድ የሚለው ላይ እንመጣና መቀነስ ነው እዚህ ጋር ስኬላችንን ቤንዲንግ ዘድ ስለዚህ ይኸው ጨረስልን ማለት ነው። ይሄ ቤንዲንግ ሞመንት ዲያግራማችን ነው። ስለዚህ ማክሲማም ቤንዲንግ ሞመንት ምኑ ጋር ነው የሚኖረው የሚለውን ደግሞ ለማወቅ እዚህ ጋር ሪዛልት ላይ እንሄዳለን። ከላይ ሪዛልት የምትለው ላይ ሪዛልት ክሊክ እናደርጋለን። ከዛ ቪው ቫልዩ የሚል ከዛ ድሮፕ ዳውን ውስጥ ቪው ቫልዩ ዘን ኔክስት ስቴፕ ኢዝ አኖቴት ማድረግ ነው። ቢም ሪዛልት የምትል ክሊክ እናደርጋለን። ዘን ቤንዲንግ ኤንድስ አት ማክሲማም እና ሚድ ፖይንት ላይ ያለውን ቤንዲንግ ቫልዩ ክሊክ እናደርጋለን። ከዛ አኖቴት እንለዋለን። then close ስለዚህ ሆነ አወጣለን ማለት ነው። ማክሲመም at midpoint and at the end ማለት ነው ያለውን ቤንዲንግ ሞመንት አወጣለን። ይሄው ስለዚህ ማክሲመም 3.549 ነው ማለት ነው። ይሄው ስለዚህ ሁሉን አወጣለን ማለት ነው። ስለዚህ next deflection, this is here is deflection. If you need to see the deflections, here deflection ሚለው ላይ ኦን ማድረግ ነው። ስለዚህ ዲፍሌክሽናችንን ደግሞ ዲፍሌክሽን ክሊክ እናደርጋለን። ይሄ ነው ዲፍሌክሽኑ። ስለዚህ ዲፍሌክሽን ላይን ሆኖ ይታያል። ያው ስኬሉን መጨመር ነው። ስለዚህ ራይት ክሊክ እናደርጋለን። ዘን ሌብል ዘን ስኬል ምትል ትመጣለች። ከዛ ስኬሉ ስንመጣ ዲስፕሌስመንት የሚል አለ። ዲስፕሌስመንት ላይ እንመጣና ስኬሉን እንቀንሳለን። ስኬሉን ስንቀንስ ያወጣልናል ማለት ነው። ኦኬ ስለዚህ ያወጣልን ማለት ነው። ስኬሉን ስንቀንስ ዲስፕሌስመንታችን ይሄ ነው። ስለዚህ ማክሲመም ዲስፕሌስመንት የቱ ጋር ነው የሚኖረው ደግሞ ለማወቅ ሪዛልት እንሄዳለን። ዲስፕሌስመንት እዚህ ጋር ሪዛልት የምትል ላይ እንመጣና
ከዛን ቪው ቫልዩ ከዛን ቢም ሪዛልት የምትለው ላይ ክሊክ እናደርጋለን። ከዛን ዲስፕሌስመንት ማክሲመም የምትላለች እሷን ክሊክ እናደርጋለን። ከዛን አኖቴት እናደርገዋለን ማለት ነው። ያስገባነውን አኖቴት እዚህ ክሎዝ እዚህ ይሄን ይመስላል ማለት ነው። ዲፍሌክሽን ዲያግራማችን ይሄን ይመስላል። ማክሲመም ዲፍሌክሽን የቱ ጋር እንደሚያደርግ ይሄው እዚህ ጋር አለን ማለት ነው። ስለዚህ ጨረስን ማለት ነው። እና አመሰግናለሁ። አሁን ቴንኪው። አዲስ ነገር ግራ የሚያጋባ ነገር ካለ ኮሜንት አድርጉልኝ፣ ጻፉልኝ፣ እመልስላችኋለሁ በቻልኩት መጠን። አመሰግናለሁ። ሰብስክራይብ ማድረግ እንዳትዘነጉ። ቴንኪው